እንዲህ ወደ ግራ እንዳዘነበልኩ ጅጅጋ ገባ እና ከሞት ጋር የተፋጠጥኩት ያኔ ነው። እዚ ወደ ዩናይትድ ስቴትስ ስትመጣ ኮሜዲያን የተለየ አይን አለው። እያየ ለፈው ቢናገሩ ሀኬት ቢናገሩ አሜል እውነት በምን ዋጋ ይነገራል? ያንተ ምርጫ ማለት አንተ የምታደንቀው እውነትን ፊት ለፊት ተናግሮ አደጋ የሚጋፈጠው ነው ወይስ እውነትን ዛሬ ተናግሬ ከመቀጭ ነገ ኑሮ የተሻለ ነገር ልስራ የሚለው? ማንዴላ ውስጤን ደስታ ከሚመግቡት ጓደኞቹ ሁሉ አብልጬ ወደዋለሁ። የባህል መጣረስ ይላል ይሄ ነው። የሬዮት ታዳሚዎች ዛሬ በዚህ የሬዮት ዝግጅት ደረጀ ኃይሌ እዚህ ስቱዲዮችን ተገኝቷል። ደረጀ ኃይሌ ስንል ኮሜዲያኑ ነው። ደረጀ ከኮሜዲው አሻገር ሌሎች በርካታ ስምሪቶችም አሉት፣ መጽሐፎች አሉት፣ ፊልሞች ላይ በብዛት ተውኗል፣ በቴሌቪዥን ተከታታይ ድራማ ላይ ተሳትፏል፣ የሙዚቃ አልበም ሰርቷል እና በእነዚህና በሌሎች ለንባብም በጣም ቅርብ እንደሆነ እናውቃለን እና በእነዚህና በመሳሰሉ ሌሎች የህይወትና የማህበረሰብ የጥበብ ጉዳዮች ላይ በስፋት ልናወራ አስበናል። ዳኝነት መኮንንና ቴዎድሮስ ጸጋዬ እዚህ አለን፣ ደረጀ ኃይሌም አለ። እስቲ እንግዲህ ግብዣ አሰሙ። እስቲ እንደው ሰላም በሉ። ደረጀ በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም ነው እግዚአብሔር ያክብርልኝ። እኔ ምራሴ ስለመጣ ወደ ሪዮት ኪን ስቱዲዮ ስለመጣ ስንትና ስንት ማይል ሄጄ እዚህ ስቱዲዮ ውስጥ መቀመጥ በራሱ እኮ ደስ ይላል። እሺ አለን እንግዲህ ውብ ውብ ፊርማ ነው ያኖረው። የእንግዶቻችን ግድግዳ ላይ መምጣታቸውን ይነግሩን የለ እነሆ መጣሁ ብለዋል። መጣሁላችሁ ብለዋል። እንግዲህ በርቱና ቢሮአችን መጣችሁ ለመፈረም ያብቃችሁ ነው የምትለው። ይኸው ነው ይኸው ነው። ሁሉም ሙያተኛ መምጣት አለበት። ሐሳቡን የልቡን የሚፈልገውንና የወደፊት ተስፋውን ሁሉ መጥቶ መናገር አለበት። እውነት ነው። በጣም ቅድም ቴዲ ዘርፈ ብዙነትህን እየነገረን ነበር። ከዚህ ሁሉ የትኛው ይልቅብሃል? ፊት ለፊቱ የምታውለበልበው ባንዲራ የትኛው ነው? መጽሐፍ ነው። መጽሐፍ ሁሉ ውስጥ አለ አይደለ? ሁሉንም ስለሚይዝልህ ልክ ነው፣ ልክ ነው። እሱ ነው። አይ ጥሩ ነው። እሺ እንግዲህ በተለያየ ጉዳይ እናወራ፣ መጽሐፉንም እንመለስበታለን። አሁን ያልከው መጽሐፍ ነው፣ እኛ ግን መጽሐፍንም እናወራለን። የጻፍኳቸው መጽሐፎች በተመለከተ እንችላለን። ግን በሙዚቃን ጀምር እስቲ። በነዛና ምን ይልሻል? ወይ ወይ ወይ፣ በምንጫጫስ ምን ይልሻል? ወይ ወይ ወይ፣ የእርሚ አውቶብስ ያልፍብሻል? ወይ ወይ ወይ። ጀመረኝ ጀመረኝ ሳቅና ጨዋታሽ፣ ጀመረኝ ጀመረኝ ማራኪ ፈገግታሽ፣ ከወዲያ ከወዲ ሊያከንፈኝህ ሊያበረኝ ሊያከንፈኝህ ሊያበረኝ። የሙዚቃ ምርጫን በተመለከተ ስትጠየቅ በዘመን በዘመን ከፍላችኋለሁ የምትለው ነገር አለ። በተለያየ ጊዜ ብታነሳው ቅርማ የለም ይመስለኝ። ደግሞ ብዙ ሰው ያልተመለከታቸው የምትላቸውን ድምፃውያን በተለያየ ፍቅር አንተ ግን የምታደንቃችኋሉ። አንዱ ኃይለ ኢየሱስ ግርማ ነው። አሁንም ብናነሳው ምንም ችግር የለውም ብዬ ነው። ስለዚህ እስቲ በዘመን ስትከፍል በስንት ዓመት ነው ዘመን የምትከፍለው? እነማንን በየትኛው ዘመን ተመለከትክ በሚለው እንግዲህ ያው ከቀደሙት ውስጥ እናሰፋ ባተ ምናምን እናሉ እነሱን እንትንልና ወደ ዘመናዊ እነሱ ያልከው ነው አሰፋ ብቻ ወደ አይ በዘመናዊው ላይ ነው ዘመስል ጥላሁን ገሰሰ፣ የማህሙድ አለማዊ ሸቴ፣ ብዙነሽ ሽሩትና ሙሉቀን መለሰ፣ ታምራት ሞላ ዘመን ይህማ ያሉትን ዘፈኖች በሙሉ ያ ዘመን ማለት ነው። ከሆነ ዘመን በኢትዮጵያ ዘመን አቆጣጠር በ50ዎቹ እያለ ያ ዘመን ይለ ነው። እሱ እኮ በቃ በወቅቱ በርካታ ሰዎች ያደነቋቸውን ሰዎች በመደዳ እየጠራ ነው። መረጥኳቸው እነሱን። እነሱ ጫወትባቸው ባንዶች አሏቸው ራሳቸው፣ ዘበኛ፣ ምድር ጦር ምናምን የሚባሉት ያ ዘመን። ከዛ ወደ መካከለኛው ዘመን ደግሞ ወደዚህ ስንመጣ በና ኤፍሬም ታምሩ፣
ቴዎድሮስ ታደሰ ጸጋዬ ነው ያረጋኝ ኩኩ አመልማላ አስተራወቀና ነጻነት መለሰ ያሉበት ዘመን አለው ከዚህ ትካተታለች ፍቅራዲስ ወደዛ ከሰር ደርሳለች ፍቅራዲስ ያለች ወደዚህናት ለነገሩ ግን ወደነዛም ትካተታለች እንዴት ባለበልኩ እንዴ የመጀመሪያ ኮሌክሽን ላይ ተሰራው መቼ ነው እሱ 80ዎቹ ውስጥ አይደል አዎ ግን በቃ እኔ ወደዛ ጋር ከተታለው ባላት ችሎታ አላት ችሎታ እሺ ከዛ የዛኝ ይሄኛው ዘመን ስናመጣም እነ ጎሴ ሽማዲንጎ ቴዲ አፍሮ ወንድሙ ጅራ እነ ሚካኤል ብዙ አሉ በዚህ ዘመን ደግሞ አብነት አጎናፈር እነሽ አንዳኝ ብዙ አሉ ግርድፍ አከፋፈል ነው ግን አዎ ዘሪቱም ጨምሮ ትግስት አለች ትግስት በቀለ እነሱን አድርገህ በዘመን መከፋፈለው እንደዚህ ነው በቃና እንግዲህ እነዚህ የአጫውት ስልት የግጥማቸው መልእክት የምናምን በዘመን እንደዛው ነው የምንከፋፈለው ቆያንተን የሙዚቃ የተለየ አደማመጥ ነገርኛ አሁን ይሄን ጥያቄ ኮኛ ስናነሳ ከሙዚቃ ጋር ባለ የተለየ ብዙ ሰው በማያውቀው ቅርበት ምክንያት ነው አይደል አዎ ለጆሮህና ለነፍስ ቅርብ የሆኑ ዘፈኖችና መልእክቶች እኔ ዘመን ተሻጋሪ የሆኑ ስራዎችን ማድመጥ ማበረታታትና መመሰጥ እንዲሁም ደግሞ በዛ ስሜት ውስጥ መኖር ወዳለው ስለዚህ ዘመን የሚሻገሩ ሙዚቃዎች ዘመን የሚሻገሩ ግጥሞች ዘመን የሚሻገሩ ያዘፋፈን ስልቶች እኔን ይመስጡኛል እነሱን ነው ማደንቀው እንግዲህ እነዚህን ሁሉ በዘመን ከፋፈልክ ከየዘመኑ ደግሞ የዘመን አውራ የለውም ልክ ነው ለት ነው የዘመን አውራ አዎ የዘመን አውራ እንግዲህ በዛን ጊዜ ከነበሩት ውስጥ ለኔ የሚሰጠኝ መልእክትም በዘፋፈን ስልትም በኃይሉ ሸቴ በጣም ይመስጠኝ ነበር የትኞቹ ዘፈኖች እያየህ ለፈው ቢናገሩ ሀኬት ቢናገሩ አሜት ሰውን በሽታ እንጂ አይገለውም አሜት ሲለበስ መማሩ ነነነነነነ በየፈርጁ ሸማ እኔን መቻቃትኝ ቀዶ መጣፍማ ደረን እንደዚህ አይነት ነገሮች ያሉት በኃይሉ ሸቴ ሌላ ዘፈን የኪዮስኳም ቤት እሱ ነው አዎ እንደገና ራሱ ብዙ ዘፈኖች አሉ የኪዮስኳም ቤት አለ እንደገና ወሻሻ ሞልቶ በጎዳና አላስኬድ ብሎ ሲቀረና ድርሰቶቹ የተስፋይ ዶክተር ፋዘር ናቸው ተስፋይ አበበ ጎጆ ጎጆ እስል ሳልታክት ስለፋ በላዬ ወደቀች ድረባው ተደፋ ወደዚህ ደኛው ዘመን ወደ ማካከለኛው ስትመጣ እነ ኤፍሬም እነ ቴዲ ታደሰ ብዙ ነገር ሰጥተውሃልና የቱንኬቱ ለማንሳት ይከብዳል ታዘፋፈን ስልት በሚሰጡ ነገር መከፋፈልና ደረጃ ማውጣት ይችላል እስካሁን የሌሎች አልበሞች የሌሎች ሰዎች ሙዚቃን በተመለከተ አወራን ግን አንተም የራስህን የሙዚቃ አልበም ሰርተሃል እሱ አልበም ምን ወጣው የኔ በጀ ላይ ነው ራሴ ያዳመጥኩት ነው ወደፊትም ራሴ ያዳምጣለሁ አንድ ሁለት ከዛ በፊት ሙያሺ ዘርዘርልሽን ሰርተናል ከአንተና ሀብቴ አዎ በዛ ነውሯለን በጣም እስከዛሬ ያልተነገሩ ነገሮችን ልንገራችሁ ይሄንን ሙያሽን ወይም ያለቃ ገብረአናን ለመስራት መነሻ የሆነና ምክንያት የሆነን ገጣሚ ይልማ ገብረአብ ነው በዚህ አጋጣሚ ይልማ ገብረአብ የሆነ ነገር ሰራንና ለፕሮሞሽን የሚሆን ሬዲዮ ላይ ሲለቀቅ አድምጦ ደረጀ በኮሜዲ እኮ የሆነ ነገር መስራት ትችላላችሁ ለምን እንደዚህ ያን ነገር አሰሩን ብሎ እጁን ከተተና ብረን ጀመረን በኋላ እሱም ቢዚ ሆነና ካስጀመረን አይቀርብንን ታመነ መኮንን ጋር ይሄድን ከታመነ መኮንን ጋር ሙያሽ ዘርዘርልሽ የታመነን ብዙ ሁሉም ዜማዎች ከዛ ስምንት ስራዎች ናቸው ያሉት አይደል በዛ ምክንያት ነው ሙያሽን የሰራነው ከዛ በኋላም እኔ ከሀብቴ ልፈት በኋላም የራሴ በኮሜዲ ዘርፍ በኮሜዲ እንትን ቅላጼ ዘፈኖች አሉ በኮሜዲ ነው አንድ ጊዜ እኮ ይውል በስርዓት አልደረጀ አልበም አወጣ ተብሎ ኮሜዲ ያልሆነ ምንም የተሰራ አልበም ሰርተ ነበር እጅ ላይ አለ ወደ ኮሜዲ ዋይደላል ግን እዛ ጋር
ይገስጻል፣ ይመክራል፣ ያስተምራል፣ ይፎትታል። መጀመሪያ ሙያሽ ላይ ያሉት እንደው ያስተዋወስናቸው እንድንሄድ አንዳንዶቹን ስራዎች ዘክሳለው ነው። ለምሳሌ ፍንዝናና ምን ይልሻል፣ ፍንዝናና ምን ይልሻል፣ ዱቤ አነ ገብረሃና፣ አለቃ ገብረሃና፣ እኛውን እንደሰት፣ ማንንም ሳነካ፣ ማንንም ሳነካ፣ በራስ ላይ መቀለር ጤንነት ነው ለካ። አዎ በራስ መቀለር አሪፍ ነው። ስለ ሀብቴ ቅጥነት፣ ስለ እኔ ርዝመት ነበረ ምንስቀው፣ በራስ መቀለር አሪፍ ነው። እና እዛ ላይ የገለጥናቸው ነገሮች ሁሉ በኮሜዲ አዋስተ ግን ለሰው የምትሰጣቸው ነገሮች አሉ። እሱ እሱን ሰርተናል፣ በክሊፕም ታይቷል። ሙዚቃ እየተገባበዝን ነው የምናወራው። ስለዚህ ያንተንም ምርጫዎች እናካትታለን እዚህ ውስጥ። በአመት ላይ ባሌ ግድ መሆን የለበትም። ያንተን ምርጫዎች ሙያሽ ቢሆን ጥሩ ነው። አመት በዓልም ሲሆን አሁን ማንም ሰው የሚፈተንበት ወቅት ነው። ሙያሽ ይዘርዘርልሽ፣ ሴት የምትፈተንበት ወቅት ነው። ግን በነገር ላይ እዚህ ስመጣ ወንዱም አብሮ ሲሰራ ነው ያየሁት፣ አብሯት ገብቶ ሲሰራ ነው ያየሁት። እና ይሄ ባህል እዛ ቢለመድ ጥሩ ነው። ሳሎን ቁጭ ብሎ አይደለም፣ ሳሎን ቁጭ ብሎ የበዓል ዝግጅት ቴሌቪዥን እያየ ልጆችን እየተቆጣ ፌጦን በልቶ እሷ የጨረሰችውን ለመብላት ነው እዛ። እዚህ ደግሞ ያየሁትኝ አብሮ ሳህን አጥቦ አብሮ እሷ እንጀራ ስታመጣ እሱ ወጡን ይዞ ምናምን ያየሁትና እዚህ ያለውን እኩልነት አክብር ያለው አድንቅ ያለው እዛም ቢሆን ጥሩ ነው። ልትተረጉመው ነው አይደለም? እኔ እዛ ሲሄድ አሁን እሷ ወጡን እንትን ስትል እኔ ቀምሳለሁ። ጥሩ ትብብር ነው። አደንቃለሁ ይህንን ትብብር። እሷ እንጀራ ስታሰፋ እኔ አወጣለሁ። እኔ ደግሞ ያጠባለሁ ምትል በነገራችን ላይ እዚህ ሀገር አንድ ተብሎ የሰማሁት በጣም የሚያስቀኝ ነገር ምንድን ነው? እንዲሁ አሁን ያልከውን አይነት የባህል ግጭት ስታነሳ ማለት ነው እናትየው ይመጣሉ እዚህ እና ያው እናትየው ያው ኢትዮጵያዊ እናት ናቸው። ልጃቸው ጋር ነው የሚመጡት። ከልጁ ትዳር አለው እዚህ ሀገር አምጥቷቸው አብረው ሲኖሩ ሊጥ ሲያቦካ ያያሉ እና ተንበርክኮ ነው የሚያቦካው ሊጥ መሰለኝ። እና እያቦካ እያለ ይጠይቃል ስለ አንድ ሰው እንደው አገር ቤት ያለ እንደው አያገሌ እንዴት ነው ይባል የለ አያገሌ እንዴት ነው ብሎ ሲጠይቃቸው እንዴ እሱ እኮ ተንበርክኮ ይተኩሳል እንጂ ተንበርክኮ ያቦካም አሉ። የሚገርም ነው። የበዓል መጣረስ ይላል ይሄ። ግን እዚህ ተንበርክከ ማቡካት ዝቅታ መገለጫ አይደለም። አይ አይደለም፣ የማነስ መገለጫ አይደለም። ግን ያህል መጠራረግ ሼር መጠራረጋቸውን የሚያሳይ ነው። ወደ እኛ ሀገር ስትመጣ ግን ሶፋ ላይ ቁጭ ብሎ በሪሞት እየቃየረ እንጃ፣ እንጀራውንም በሪሞት የሚቃየር ይመስለኛል እዛ። አይ ደግ ነው። ሙያሽን እንሰማና እንመለሳለን። ሬዮት ግን ነው እየታደማችሁ ያላችሁት። የበዓል ልዩ ዝግጅታችን ነው። ደረጀ ኃይሌ እዚህ አለ፣ እናሰማለን። ይህንን ጨዋታ እየተጫወትን እንግዲህ እንጋብዛችኋለን። ሙያሽን እናሰማለን። ይተረክልሽ ሙያህን ሙያህን ይዘርዝርልህ ሙያሽን ሙያሽን ይተረክልሽ ሙያህን ሙያህን ይዘርዝርልህ ስገነቡ ጓደኞች ሁሉ አንተ ባንኮኝ ላይ ታነጋልሃሉ። መለኪያና አንተ ፍቅራችሁ ሲዘና አንተ መውደቅ ነው መለኪያ ነሳና ሙያህ ሙያህ ይዘርዘርልህ ሙያሽ ሙያሽ ይነገርልሽ ይመሳሰላሉ ጠዋት ይወጡና ማታ ይወርዳሉ። ሙያሽን ለማየት ብንገኝ ከቤትሽ እንደ ደራሽ ውሃ አንገላታምትሽ ሙያሽን ሙያሽን ይነገርልሽ ሙያህን ሙያህን ይዘርዘርልህ ሙያሽን ሙያሽን ይተረክልሽ ሙያህን ሙያህን ይዘርዘርልህ ሙያሽን ሙያሽን ይተረክልሽ ሙያህን ሙያህን ይዘርዘርልህ
ሙያሽ ሙያሽ ይተረክልሽ ሙያህ ሙያህ ይዘርዘርልህ ጠላት ለማባረር ስናርህን ታጥቀ ተመልሰ መጣ ሱሪህን ተነጥቀ እስኪ ወጣ ብለ ሰፈሩን ጠበቀ ምድጃ ስር ሆነ አመድ ከመሞቀ ሙያ ሙያ ይዘርዘርልህ ሙያሽ ሙያሽ ይተረክልሽ ባባራ ተውጦ ፈራርሶ ወለሉ አይቀርም ሰሞኑን ቁጥቋጦ መንቀሉ ዛሬ ስድሜ ላንቺ ሸረሪቷን ቆራች ግድግዳው ቢሞላ ጸጉርሽ ላይ ያደራች ሙያሽ ሙያሽ ይተረክልሽ ሙያህ ሙያህ ይዘርዘርልህ ሙያሽ ሙያሽ ይተረክልሽ ሙያህ ሙያህ ይዘርዘርልህ ሙያሽ ሙያሽ ይተረክልሽ አዎ አንተ እንግዲህ በእኔ ስለጀመር ነው በእኔ እንሂድ አሁን ደግሞ ወደ ፊልሙም እየመጣ እንደሆነ እየሰማን ነው አዎ ወይ ፊልሙ ተራ 15 አካባቢ ናቸው 15 ለምንድን ነው መሻገር ያስፈልገህ ተወት ያደረከው ይመስላል ኮሜዲው ነው ሲበቃል እኮ ደከመን እኮ ምን ቴዲ የምትለዋል ፊልሙን ስታየው ስክሪፕት የምትመርጠው የተገኘ ሁሉ ነው የምትሰራው የተገኘ ሁሉ ይበላል ትሪላ ያለ ሁሉ ይበላል ትሪላ ያለ ሁሉ ይበላል የለም እኔ እንደዛ አይደለምማ ማለት ከዛ ትሪላ ከተቀመጠው ውስጥ በምን ትመርጣለህ ነው ጥያቄ ለኔ የሚሆነኝን አቅሜን ሆዴም ይዘውን በመግብ ስል አምሮ የሚይዘውን ደሞ በአምሮ የሚመጣልኝ ጽሁፍ በመጀመሪያ ደረጃ የኔ አሪፍ መሆኑን ሳይሆን እዛ ጋ ያለው አንጓው ትልቁ ታሪክ ለሁላችን ይጠቅማል ወይ ነው እዛ ፊልም ላይ ያለነው እኮ ፊልሙ ሲጀመር በቃ ሩጫ ተተኩሷል ማለት ነው አዛብረን ነው ምንሮጠው ስለዚህ በመተጋገዝ አንዱ ሲቀድም አንዱ የተከተለ አንዱ ሲቀድም አንዱ እየሸፈነ ልክ እንደ ሩጫ ፊልሙን መጨረስ አለብን ልክ 10 ሺህ ላይ እንደሚያደርጉት ፊልሙ ላይ የኔ ብቻ አይሰራም ፊልሙ ላይ ያ ከሌ ብቻ አይሰራም የግሩፕ ስራ ቲም ወርክ ነው ስለዚህ የሚመጣልኝን ስክሪፕት በጀመሪያ ጠቅላላ ታሪኩ እዚህ አሁን ባለንበት ዘመን ላይ ይሆናል ወይ ለተመልካች ለሚመረከተው ለሚያየው ህፃንን ማዕከል ያደረገ ነው ወይ ህፃን ምክንያቱም ነገ ያድጋል እሱ ነው ያለው ከዛ እዛ ላይ ያለው ስቶሪ ስንሰራው ደረጀ ምንድነው የሚሰራው እኔ ነው ያለው እኔ አውትሻይን እንዲያደርግ ሳይሆን እዛ ጋር የተሰጠኝን ገጸ ባህሪ በሚገባ እወጣዋለሁ ወይ እሰራዋለሁ ወይ ይህን ነው ያለው ከዛ በኋላ ጎን ለጎን የምፈርምበትን ወረቀት ገንዘቡን አያለሁ ከጎኑ ነውማ ከስክሪፕቱ ጎን እሱ ነውማል ለገዳዲ ሄዳችሁ ደህና እግዚአብሔር ይመስገን ብላችሁ 750 ታገኙ ነበር 750 ደግሞ ብዙ ነገር ይሰራ ነበር ያኔ ቴሌቪዥን ሄዳችሁ ስትሰሩ በነበረ ጊዜ ግን የነበረው ዋጋ መጨመር አለማሳየቱ ነው አንዱ ከቴሌቪዥን ያራቃችሁ ነገር አይ እሱ በግል ጉዳይ ነው እዛ ጋር ያቆም ነው በግል ጉዳይ ከግለሰብ ጋር በነበረን አለመግባባት ምክንያት እንጂ ቴሌቪዥን አሁን ድረስ በሰራ መደሰትበት በጣም ብዙ ነገር ያስተማረን ተቋም ኦዲዮ አለ እንደገና መስልና አለ በዛ በድምጽም ያዳምጡሃል በመስልም ያዩሃል እና ማንነትን መታሳይበት ችሎታን መታስምትንበት እምትፈነተንበት ያለ መግባባት ተፈጠረ ያለ መግባባት ማለት በቃ አንድ ጊዜ ከመሬት ተነስተው አክብሩኝ የሚል ሰው ያለ አይደል አው ሰው የሚከበረው በሰውነቱ ነው በስልጣኑ በተቀመጠበት ወንበር ሳይሆን በመጀመሪያ ደረጃ ሰው በመሆኑ ነው ከዛ በኋላ የሚከበርበት ነገር የትምርቱ የውቀቱ ለሰው የሚያደርገው በሰባዊነቱ ለሰው የሚፈጥረው ለሰው የሚያደርጋቸው ነገሮች በጎ ማሰቡና ጥሩ መሆኑ ነው ሊያስከብር የሚችለው በተረፈ ስልጣኑን ወይ ምኑን የሚመለከተው ወይ በተቀመጠበት ወንበር መጠን የሚያስብ ከሆነ ይሄ ሰው አይደለም ስለዚህ ግለሰብ ሲያስቸግርህ ክፉ መጥፎ ከመነጋገር ወጥተህ መሄድ ነው ምክንያቱም ሙያህን ድሮ ውስጥ ቆልፍ አይደለም ተወጣው ይዘው ነው ተወጣው ድሮ ውስጥ ምን ቆልፍ ቢሆን ኖሮ እዛው ነበር ስለዚህ አንተም ወያን ድሮ ውስጥ እንዳትቆልፍ የትም ቦታ ተቀጥረስ ተቋም ወዳጅ መሆንህን ቴሌቪዥንንም ከነንከኑ ወደሃል የቴሌቪዥንን አስተዳደር ብሔራዊ ቲያትር ነበርክ ብሔራዊ ቲያትር ተጋብዘን ስንጠራ
ሄደን የምንሰራበት እንጂ በቋሚነት ተቀጥረን የምንሰራ የነበረው ኢትዮጵያ ቴሌቪዥን ነው። ያው ፍሪላንስ እዛ ተቀጥረን የምንሰራ ነበረ። በተረፈ የትኛውም ቦታ ተቀጥረን ሰርተን አናውቅም። ለትም ቦታ ተቀጥረን ሰርተን አናውቅም። ይሄ በክለብ ደረጃ ይሄ ካራማራ አይቤክስ ሆቴል ተቀጥረን በደሞዝ እንሰራ ነበር። በተረፈ ሌላ ቦታ ከቲቪ ውጪ ተቀጥረን የሰራንበት መስሪያ ቤት ተቋም የለም። አንተ የግል ጠይቀ እውነት በምን ዋጋ ይነገራል? ያንተ ምርጫ ማለት አንተ የምታደንቀው እውነትን ፊት ለፊት ተናግሮ አደጋ የሚጋፈጠውን ነው ወይስ እውነትን ዛሬ ተናግሬ ከምቀጭ ነገ ኑሬ የተሻለ ነገር ልስራ የሚለውን ነው? አንደኛው አማራጭ እውነቱን ተናግረህ ሰው ማዳንና ወይም ደግሞ ከብዙሃን ጋር መጣላት አለ። እውነቱን ደግሞ ቆይ አሁን ጊዜው አይደለም፣ አሁን ብናገር ብዙ ሜስ ሰውም ሊጠፋ ይችላል፣ ህይወትም ሊጠፋ ይችላል፣ ግን ይቆይ ብለህ ቆይተህ ደግሞ የምትነግረው እውነት አለ። የእውነቱ ከባድነትና ቀለት ነው። እንደኔ እውነት መናገር ጥሩ ነው። ነግረህ የምታጣው ነጣ ጊዜ ወስዶ ግን ጊዜ ከፍሎህ ያንተ እውነተኛነት የሚታወቅበት ጊዜ ይሻላል እንጂ አስመስለህ ወይም ጊዜ ገዝተህ እውነትን ደብቀህ መጨረሻ ሁሉ ነገር ካለፈ በኋላ መናገር ይሄ ጀግንነት ወይም ጀብዱ አይደለም። ቅድም አንዲት ነጥብ እግረ መንገድ ጣል አደረግ፣ ስንት ነገር ቅርጥፍ አድርጎ በሚገል ማህበረሰብ ውስጥ አልክ። ምንም አንገደለ። እሺ፣ እውነት ነው። በመስራትህ አንተ ያሰብከውን አንተ የኔ ትክክለኛ መንገድ ነው ብለህ ባልከው መንገድ ስትሄድ ብዙሃኑ ትክክል አይደለም ኖ ብሎ ሲልህ ቆይ አይደለም ብለህ ስትሄድ የተለያየህ ከማህበረሰቡ የተገለልክ ትሆናለህ። እነማን እንገደለ ለሚለው በደፈና ወይም በስም ለማምጣት ቢያስቸግርም ግን ቅርጥፍ አድርጎ የሚገል ስልህ ከሰው መቅደም መጥፎ ነው፣ ኋላም መሆን መጥፎ ነው። አብሮ መሄድ ግን ጥሩ ነው። ተቀርጥፈ ላለመበላት አብሮ መሆን ጥሩ ነው። ምንድን ነው ስጋት? ማንስ ነው የሚቀረጥፈው? ለምንስ ነው የሚቀረጥፈው? መልሳለኝ። አንተ ኮሜዲ እንድንሰራ ኤግዚቢሽን ማዕከል ሆ ብሎ ይመጣልሃል። ሰው እከሌ በሚገኝበት ተብሎ ወይ ዘፋኝ እንበል ሆ ብሎ ይመጣልህና እዛ ባገኘኸው ዝና ገንዘብ ምናምን ነገር ራፎር ትገዛለህ። ራፎር ገዝተህ ፍል ዋጋ እየነዳ በክረምት ድንገት ጎድጓዳ ነገር አግኝተህ ውሃ ትረጫለህ። የረጨው ሰው እዛ ኤግዚቢሽን ማዕከል የመጣው ሰውዬ ከከከከከች አደገችና በዚህ መኪና እኔ በገዛሁ እኔ ፀሐይ አንቃቅቶኝ ገንዘቤን አዋጥቼ በገዛሁት መኪና ይረጨኛል ይልሃል። ከዛ ኦኬ ገዝቶልኛል ከሄ ሰው፣ ስለዚህ ውሃ መርጨት አይገባኝ ብለህ ደግሞ ትተህ በታክሲ ትጋፋለህ። ይሄ እኮ ትላንት ኤግዚቢሽን ማዕከል ስንት ብር ያገኘ ሰው ነው፣ ምን ያጋፋዋል እዚህ ያሉ ስንት ነገር ያለው ይልሃል። ከዛ ደግሞ አነስተኛ መኪና እንደ ናይነ ቮልስ ይዘህ ደግሞ ትሄዳለህ። የለኝም ለማለት ነው የለኝም ለማለት ስንቱ መኪና ይቀያይራል አንቺ በቮልስ የለኝም ለማለት ይልሃል። በእግር ተነስተ ስትሄድ ከሰው ጋር ነኝ እኔ ኑሮ ምናምን ለማለት ይልሃል። ይህ እንደዚህ አድርጎ ሲቀረጥፍ የቱ ጋር ትሆናል? በቃ የራሴን ቮልስ ላይ ነኝ። ይሄ ነው ቀረጥፈ የምልህ ነገር ይሄ ነው። ህዝብ ይሳሳታል፣ ህዝብ ያርማል። ህዝብ ይሳሳታል ማለት በተለያዩ አገራት ባየናቸው በተለያዩ አቅጣጫ በሄደበት ሁኔታ የተፈጠሩ ኬዎሶችን እናውቃለን። ህዝብ ደግሞ ራሱን ያርማል የምልበት መንገድ ደግሞ የተሄደበት መንገድ ከጥቅሙ ጉዳቱ ስላመዘነ የጥሞና ጊዜ ተወስዶ ነገሮች ረግበው ወደ ነበሩበት የተመለሱባቸው ጊዜያቶች አሉ። በመላው ዓለም በተለያየ ጉዳይ ፖለቲካም ሊሆን ይችላል፣ ሌሎች ነገሮች የማህበረሰብ ጥያቄዎች ምናም ሊሆኑ ይችላሉ። ሙዚቃዎችን በየመሀሉ እናሰማለን ብለናል አይደለ? አንዱ ኃይለ ኢየሱስ ግርማ አንዱን አንድ በጣም የሚገርመኝ ከዜማውም ከቅንብሩም በላይ የሚገርመኝ ማናችንን አጋም ማናችንን ቁልቋል የሚለው ዘፈን በጣም ይገርማል። አንደኛው ያነባል ማናችንን አጋ ማናችንን ቆልቋል ይላል። በጣም ይገርመኝ የእውነት ገሬ የሚያደንቁህ በሳቅህ ፍርፍር የሚሉ እንዳሉ ሁሉ አታሰቀኝም የሚልህስ ሰው ገጥሞ አያውቅም? ሌላ ሙያ ፈልግ ያለ የተጋፋ ፐርሰናሊ እንደዚህ ገፍቶ የመጣ ባይገጥመኝም፣ ሆኖም ግን እዚህ ምድር ላይ ስትኖር ማንንም አታስደስትም፣ ሁሉንም አታስደስትም። ፐርሰንት ነው የምትወስደው። እና ያለህ ግን አለ? አይ የለም፣ ፐርሰናሊ እንደዚህ ያጋጠመኝ የለም። ግን አይቀረጥፍም ማለት ነው። ታዲያ ላይወዱን የሚችሉና የእኛ ምንም ነገር ላይጠማቸው የሚችሉ የህብረተሰብ አካላት ወይም ደግሞ ተመልካቾች እንደነበሩ አውቅ ነበረ። በምንድን ነው የምታውቀው? ባይናገርም በፊቱ ታየዋለህ። የሆነ ካፌ ውስጥ ስትገባ ወይም የሆነ መንገድ ላይ ስትገናኝ በፊቱ ታየዋለህ።
አይደለም። ምክንያቱም ተፈጠርከው ሁሉንም ለማስደሰት አይደለም። ምክንያቱም የራሱ ቴስት አለው። ማንም ጥላውን ገሰሰ ኡፍ ድምጹን እንዳልሰማው ይላል፣ ሙሉቀንን ረረረረ ይላል። ስለዚህ ሁሉንም ማስደሰት አይችልም። እና ፐርሰናሊ ያጋጠመኝ የለም፣ ግን በአጋጣሚዎች ሁሉ በፊት መከስከስ በመናመን የምታያቸው ነገሮች አሉ። ግን እኔ አውቀዋለሁ፣ የውሸቱንም አውቀዋለሁ፣ እውነተኛውንም አውቀዋለሁ። ውሸተኛው ሲጀመር እንደዚህ ብሎህም አይመጣም። አይቶ እንዳላየ የሆነ ሊመጣ አይችልም፣ አይመጣም። እንደዚህም ብሎ ኦ ብሎ ምናምን ነገር ሲልህ ከአንተ ጀርባ ሌላ ሰው ሰላም እያለ ነው ማለት ነው። አንተን ዝም ብሎ በመሀል እግረ መንገድ ነው ታዲያስ ብሎ መታ። በዛም አስበዋለሁ እና ምክንያቱም ይህ ሰው እውነቱን ነው፣ የእውነቱን ላያውቅህ ይችላል። የእውነቱን ወይ ደግሞ እያወቀህ አቅህም በቃ ለምንድን ነው መብቱ ነው በቃ ይሄን ማወቅ አለበት እንዴ? ለምን ሪቴ ትደረጋለህ? እሱ አላወቀህም። አራት ሰው ግን ከአንተ አጠገብ የተቀመጠ አንተ እውቅና ሰጥቶ እያወሩ ነው። ግን ከዚህ ሰው የጀርባ ደግሞ ይህን ሰው የሚመስሉ ደግሞ ብሶች አሉ። ስለዚህ እነዛንም ጨምረ ማሰብ አለብህ። ራስህን እያዘጋጀ መኖር ያለብህ የሚወድና የሚያደንቅ እንዳለ ሁሉ እንደዚህ አይነት ሰውም አለ ብለህ እንድታሰብ ያደርግሃል። እግዚአብሔር ይመስገን እኔና ሀብቴ ስንሰራ አሁንም ባለበትም ዘመን እጭ ተብለን አናውቅም። እግዚአብሔር ይመስገን። ልደት እየት ይመስገን እጭ ተብለን አናውቅም። በአብዛኛው አቬሬጅ ሶስት ማለት ነው። እግዚአብሔር ይመስገን። ተናፍቀን ነበረ የምንጠበቀው መድረክ ስንወጣ በፉጨት በምን ነው። እና ይሄ ሁሉ የሆነው የምንሰራውን በማወቃችን፣ የምናደርገውን በማወቃችን፣ ለማምን መስጠት እንዳለብን በማወቃችን፣ ዘመን ለመሻገር ለመስራት ረጅም ያቀድን በመሆናችን፣ በዚህ ምክንያት በማንበባችን የትላንቶቹን የእኛ ከኛ በፊት የነበሩትን ተሞክሯቸውን በማየት ጥፋታቸው ምንድን ነው፣ እስካሁን ሲያቆያቸው ነገር ምንድን ነው የሚለውን ነገር በማየት ከዛ ተምረን ነው እንግዲህ በህይወት እግዚአብሔር ፈቅዶ ያው እንግዲህ ሀብቴን ሲለየን የተለያየ ነው። እና ይሄ ሁሉ ተሞክሮ ነው የበለጠ ደግሞ ሰው ጋር እንድንቀር ያደረገን ደግሞ ቁርኝታችን ነው። ይህንና የሀብቴ ቁርኝት በገንዘብ በስልጣን በልቅና በጭብጨባ በዝና ያልተለካ ያልተተመነ ወንድምነት አብሮነት ደረጀና ሀብቴ የሚባለው ነገር እስከ ሞት ድረስ ያቆየን ያ ነገር መሰለኝ እኛን እንትን ሊያደርገን የቻለው። አንድ ጥያቄ፣ በጸሐፊዎች ዘንድ ራይተርስ ብሎኬድ የሚባል ነገር አለ። ይነጥፋል ሀሳብ እና ጸሐፍት በቃ ተገደገደባቸው በቃ በፈጠራ አቅማቸው ላይ ደንቃራ ቆመ ይባላል። በኮሜዲ ስራዎቻችሁ ውስጥ መሰል ነገር ሲከሰት ምን ታደርጋላችሁ? ፈጠራችሁን እንደገና ለማበልጸግ ለማንቃት? በመሰረቱ እኔና ሀብቴ ስንሰራ ከኢትዮጵያ ቴሌቪዥን ማዘጋጃ ወጥተን እስከ ሜክሲኮ ልደታ ምን ሄደው በግር አውቶቡስ አንዲዝ ታክሲ አንዲዝ ማህበረሰቡ እዛ ውስጥ ነው ያለው። እኛ ጋር ነጥፎ አቅም ሊነጥፍም አልቻለም። ያልቻለበት ምክንያት የምናየውን ገልበጠን ነበረ ስንሰጥ የነበረው። በቃ በገሃዱ ዓለም የምናየውን ነበር ገልበጠን የምንሰጥ የነበረው። በዚህ ምክንያት እኛ ሀብታም ነበርን። እንዴት ወደ ቀልድ መለወጥ አለበት የሚለውን ነገር መንገድ ላይ እየሄድን ነበር የምናየው። ስለዚህ የግድ የዛን ጊዜ ላይብረሪ መግባት ወይ የውጭ ፊልም ማየት ምናምን አይጠበቅብንም ነበረ መንገዳችን ላይ ስለምናገኘው። በዛ ጊዜ ሀብታም ነበርን። አሁንም ማንም ጸሐፊ ማንም እንትን ከማህበረሰቡ ጋር አብሮ እስካለ ጊዜ ድረስ ሁል ጊዜ ሪች ነው፣ ሁሉ ነገር አለው። እዛ ጋር መገደብም የለበትም ባይነኝ እኔ። በዛም የሚገደብ ከሆነ በዛም ይታጠር ተገደገደበት ብሎ የሚል ከሆነ ይሄ ሰውዬ ጸሐፊ አይደለም፣ ይሄ ሰውዬ ደራሲ አይደለም። ምክንያቱም ከሰው ጋር ነው ያለው። ሁሉም ድርሰቶች አንቷን ቺሁቭ ምናምን ሲጽፍ ከሰው ጋር ኖሮ ነው። አንቷን ቺሁቭ በጣም ደረጀ የሚያደንቀው ያነባው ብዙ ያነባል ደረጀ ግን በልዩነት ከሚያያቸው ከሚያነባቸው ደራሲያን አንዱ ነው። የጠቀሰውም ለዛ ይመስለኛል። አንደበትሽ ና አንደበትሽ ያ አንደበትሽ ድምፅሽ ሆኖ ባለቅኔ ስምና ወርቅ ዜማ ያስተማረኝ እኔንም ስምና ወርቅ ዜማ ያስተማረኝ እኔንም ከምንጩ ከፍርሽ ጣምሽ ተጣርቱ ናትጎንጭ ብሎ ስሜን ተርቱ ዛሬስ ተመረኩኝ እርግማኔ ቀርቶ
ከገነት ገባሁ መኮነኔ ቀርቶ መኮነኔ ቀርቶ ዛሬስ ገነት ገባሁ መኮነኔ ቀርቶ መኮነኔ ቀርቶ መኮነኔ ቀርቶ መኮነኔ ቀርቶ ከምንጩ ከፍርሽ ጣምሽ ተጣርቱ ና ተጎንጭ ና ተጎንጭ ና ተጎንጭ ብሎስ ሚንተርቱ ና ተጎንጭ ና ተጎንጭ ና ተጎንጭ ብሎስ ሚንተርቱ ዛሬስ ተመረኩኝ እርግማኔ ቀርቶ ከገነት ገባሁ መኮነኔ ቀርቶ መኮነኔ ቀርቶ ዛሬስ ገነት ገባሁ መኮነኔ ቀርቶ መኮነኔ ቀርቶ መኮነኔ ቀርቶ መኮነኔ ቀርቶ እዚሁ ከተነባብ ከተነሳ ይቀር ስለ መጽሐፎች ነገርን አሁን ተዝተው ሲጨለፍና እንግዲህ ዛሬ ያደረግን ያለ ነው ቀለል ያለ የባል ዩዝ ግጅት ይሆን ጨዋታ አይደለም እንዴ ቀለል ያጣጥ እኛ እንደዛ ነው ምን ነው ይተጫወተን ጨዋታ ቀለል ያለ ያው ምን ጨዋታ ነው ለማንኛውም ተዝተው ሲጨለፍ ውስጥ ምን ምን አካተት ተዝተው ሲጨለፍና አንዳንድ ነገሮችና ሌሎችም ምን ምን አይነት ርዕሶች ተካተቱ ምን ማድረግ ነበር የፈለከው ስትጽፍ ምን ነው ማድረግ የምትፈልገው አንዱ ራስን መግለጥ እንደሆነ ገምታለሁ ግን እስቲ እሱን አውራኝ መጽሐፍ አካባቢ ደግሞ በትዝታው ሲጨለፍ ለመግለጥ የተፈለገው ነገር የጉዞ ማስታወሻዎች ናቸው እኔ በስራ አጋጣሚ ካፕቴን ጋር ካፕቴን ከተለየ በኋላ በስራ አጋጣሚ ኢትዮጵያ ውስጥ ከኢትዮጵያ ውጭም ተጉዣለሁ በተጓዝኩባቸው ጊዜ ያየኋቸው የሰማኋቸው የተመለከትኳቸው ያስተዋልኳቸው ነገሮች መድረክ ላይ ሊቀርቡ የማይችሉ ጠረጴዛ ላይ ተወርተው የሚቀሩ ጠረጴዛ ላይ ተወርተው አንድ አራት አምስት ሰው ስቆባቸው የሚያልፉትን ለምን መጽሐፍ ላይ ይቀመጡና ለታሪክ ለሚቀጥለው ትውልድ ወይ ደግሞ ዩኒቨርሲቲ አንዱ ተነስቶ ሊጽፍበት ይችላል ስለዚህ እዛ ጋር እንዲቀመጡ ለማድረግ ነው በቃ እኔ ጠረጴዛ ላይ አውርቼው ለምን ይቀራል በሚል ነው ትዝታ ሲጨለፍን የጻፍኩት ቁም ነገር መጽሔት ላይ ጽፍ ነበረ እነሱን አንድ ላይ ያደረግኩና መጽሐፍ ሆነ እነሱ 100% እውነተኛ ታሪኮች ናቸው እኔ ስኖር ያየኋቸው የሰማኋቸው የተመለከትኳቸው የታዘብኳቸው የገረመኝ እኔ ጻፍኳቸው እነሱ ናቸው ትዝታ ሲጨለፍ አንዳንድ ነገሮችና ሌሎች የሚለው ደግሞ 50% እውነተኛ ታሪክ ያለው ሆኖ የተወሰኑት ደግሞ በፈጠራ ታክለው ግን በጋዱ ዓለም የምናያቸውን ነገሮች ያንጸባረኩበት ነው ሪፖርተር ጋዜጣ ላይ ድሮ እንጽፍ ነበር እና ሀብቴ እዛ ተቀጥረን እንሰራ ነበረ እስቲ በአጠቃላይ ይህንን ካነሳ ነገር የመገናኛ ብዙሀን ተሳትፎቻችሁን አንዴ በትንሽ ጊዜ ወስደህ ንገረን ማለት አብሮ የጋዜጣ ጽሁፎቻችሁን እና የሬዲዮም ጭምር ተሳትፎቻችሁን ማለት ነው ሚዲያን አንድ ላይ እንየው ብዬ ነው እሺ ኢትዮጵያ ሬዲዮ ሀብቴ ቅዳሜ መዝናኛ ሲጽፍ እኔ እሁድ ፕሮግራም ላይ ጽፍ ነበረ ለገዳዲም እሁድን ለአንድ አፍታ ቅዳሜን ከኛ ጋር ላይ እኔ የጻፍኩኝ በራሴ ድምፅ አቀርብ ነበረ ወደ ህትመት ስንመጣ አዲስ ዘመን ላይ ለወጣቶች አምድ የዛሬቱ ኢትዮጵያ ደግሞ ኪን ላይ እና ትዝብቶች ላይ እንጽፍ ነበረ ከዛ በኋላ ወደ ህትመት ሚዲያ በደንብ በተደራጀ ሁኔታ ሲመጣ ደግሞ ልዩ ልዩ የግል መጽሔቶች ላይ እነ ቁም ነገር መጽሔትን ብዙ መጽሔቶች ላይ እዛ ላይ የራሳችንን መልከታዎች የራሳችን ስሜት እንጽፍ ነበረ ሀብቴም ደግሞ ኢንተርስፖርት መጽሔት ላይ ወደ ስፖርቱ ስለሚያደላ እዛ ላይ ጽፍ ነበረ ግጥሞቹ የእሱ ግጥሞች ብዙ ጊዜ ኪነት አምድ ላይ ይወጡ ነበረ ታገልም እንዲሁ ከዛ ወደ ቴሌቪዥን ስንመጣ ደግሞ ቴሌቪዥን ተቀጥረን እስከተለያየንበት ጊዜ ድረስ በቴሌቪዥን መተናል እንግዲህ የህትመት ሚዲያውን የኤሌክትሮኒክስ ሚዲያውን ሁሉም ጋር ገብተን ሰርተናል በሁሉም ኤክስፔሪያንሱ አለን የትኛውም ለእኛ አዲሳችን አይደለም በዛ መሰረት የሰራ ነው እና እኔ አሁን ደስ ይለኛል አሁን ላይ እድሜም እየሄደ ነው መሰለኝ ከኤሌክትሮኒክስ ድምፅና ከምስል ከሳች ከሆኑ ነገሮች ይልቅ ወደ ጽሁፉ ላይ ባዘነብል ደስ ይለኛል ምክንያቱም ጽሁፍ ይቀራል በቃ በመጽሐፍ በምን ላይብረሪ ላይ ምናምን ይቀራል እንደገና እዛ ጋር የምጽፈው ነገር አንዴ ነው የምጽፈው በቃ ስሜትህን
ስሜትህን ነው መጽፈው የተሰማህን ነው መጽፈው እዛ ጋር ታረጋለህ ፊልምና ድምጽ ላይም ያንን ስሜት ማቅረብ ያንን ስሜት መግለጽ ትችላለህ ወረቀት ላይ ሲሆን ግን በቃ እዛ ጋር መጽፈው ነገር ያንተ ነው በወረቀት ላይ ደግሞ እንዲሆን ፈልጋለሁ እኔ እድሜም ሲከድ ደግሞ ወይን ጠጅ አይደለም ተሆነው ወይን ጠጅ ስትሆን ደግሞ ቀሳለን ወይን ጠጅ ደግሞ ቀስ ይብሉ አይደለም የሚጎመረው በዛ ምክንያት ወረቀት ላይ የሚቀመጡ ነገሮች ጥሩ ናቸው በሚል ወደዛ ያዘነበልኩና ያለሁትና እነዚህ ነበር በሚዲያው ደረጃ ሰንሰራይ ነበር ዳኝነት ራሱን ማቀው በአዲስ ነገር ጋዜጣ ነው እና ከሱ ከስራ ባልደረቦቹ ጋራ በጣም ሳምንታዊ ሪደርስ ዳይጀስት ይሰጡን ነበርና አዲስ ነገር ጋዜጣ ላይ ከሱ ባልደረቦቹ ጋራ ዳኝነት በዚህ አጋጣሚ አጠገቡ በመሆኔ በጣም ኩራት ይስማኛል አድማጮቻችን አላዩም እንጂ እንደደረጀ ነፈው እሺ እንደዚህ ነው ጥሩ ነገር ነው እንግዲህ ከአንዳንድ ነገሮችና ሌሎችም ከሚለው መጽሐፍ ወጎች እናስደምጣቸዋለን በራስ ድምጽ እሱንም እናረጋለን ከማንደላህ ጋር ማንዴላ ውስጤን ደስታ ከሚመግቡት ጓደኞቹ ሁሉ አብልጬ ወደዋለሁ። እሱና እኔ ተገናኘን ማለት ሳቅ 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 ያለ ማቋረጥ አለ ማለት ነው። ቃል ሳንነጋገር በአይን ብቻ እናወራለን። ብዙ ምሽት ቤቶች፣ አያሌ መሸታ ቤቶች፣ አያሌ ምሽቶች ላይ ጉድ አይተናል። ጉድ ሰርተናል፣ ጉድ ተሰርተናል። አሁን ለምሳሌ 22 አካባቢ አንዱ ቤት የሰራነውን የሚያህል አስቂ ነገር አለ። የሆነ ክለብ ገባን። ዘፈን እያየን እንጠጣለን። ግራና ቀኝና ያለን አዝናኝ ነገር ፍለጋ ነው። ብዙ ሰዓት ከተዝናናን በኋላ ወደ ቤት ለመሄድ ወጣን። ይሄን ጊዜ ቤት ውስጥ መኖራችንን ያላወቀው ባለቤቱ ሲነግሩት ሮጦ መጣ። ሊጋብዘን ለመነን ተማጸነን። እኛ ደግሞ ደክሞናል። እሱ ደግሞ ሊፋታን አልቻለም። ሌላ ቀን ከጀለ አይመስልም። ይሄ ኔኔና ማንዴላ ታያየን ባይንና ወራ ያለ እሺ ጋሺ አንዴሱ ናዝሬት አድርሽው ልምጣና እኔ እጣጣለሁ አልኩት ሰውየው በደስታ ሰከረ ደስ አለው እሺ ቶሎ በል አለኝና ገባ ከሌሊቱ 9 ሰዓት ናዝሬት ስንለው አለ መጠርጠሩ ገርሙን ወደ ቤት ገባን ይሄው እስካሁን በር ላይ ሆኖ እየጠበቀኝ ነው ምስኪን የበቀል መንገድ ነገር አሰራው የሚያስቀኝ ጓደኛ አለኝ በማውቅ ይሁን ባለማውቅ የሚናገራቸው ቃላት ለዚህ ጽሑፍ ምክንያት ሆነዋል ሰራው በግሉ ነው ብዙ ሰው ስለሚያውቅ አንዳንዶች ጉዳይ ገዳ ይሉታል በሰራው ስኬታማ ይሁን እንጂ በፍቅር ጉዳይ ላይ ግን ብዙ ይቀራዋል ለዚህም ነው መሰለኝ ሁሌ የሚያስቀኝ የሚወዳት ልጅ አለችው እሷ ተወደደው አትወደደው እሱም እርግጠኛ ግን አይደለም ሁልጊዜ እናደድባታል ገንዘብ ስለምትለው ይበሳጫል ፍቅር ግን ስላለው ሊያጣታ አይፈልግም እየተታለለ መኖርን መርጧል እኛ ደግሞ ለምን እያልን ወደ ቁርጠኛ መፍቴ እንዲገባ እንወተውታለን የዚህን ጊዜ ነው የሚያስቀኝ እንደ ተጫወተችብኝ እሰራላታለሁ አለ አንድ ቀን ይሄን ጊዜ ደስ ብሎኝ መቁረጡ አፍነክንኩኝ እንዴት ነው የምሰራላ ታልኩት ያቀርኩት ነገር አለ ቆይ አለኝ ታዲያ ምን አሰብክ ለበቀል ጠየቅኩት አሰበ ሳቀ ጉሮሮን ጠረገ ምሳ እንብላ ብዬ ጠራታለሁ እሺ ምሳ በልተን ናዝሬት እንሄድ እላታለሁ እሺ ናዝሬት ይልማ ስጋ ቤት ምሳ ደግሜ ጋብዛታለሁ እሺ የታለ በቀሉ ቆይ ስማኛ ቁርጥ በልታ ወይን አጠጣታለሁ እሺ ሶደሬ ሄደን ገላዋን ታጥባ ዋና ውስጥ ትገባለች እሺ እሷ ይዋኘች እኔ ጭማቂ ይዤ ወደ መኪናዬ ሄዳለሁ እሺ
ከዚያ ወዴት ነህ ስትለኝ ሞባይል ላምጣ አላታለሁ። እሺ ከዚያ ልብሷን በሙሉ ይዤ ወደ አዲስ አበባ ከዚህ በላይ በቀል አለ አለኝ። ሳቅኩ። በዚህ ብቻ አይበቃም ይህ ታሪካዊ ልጅ። ከዚህ በፊት ከዚች ጓደኛው ጋር አብረው ሆነው ያደረገውን ሲነገረኝ በሳቅ ሞቻለሁ። እንደዚሁ አስቸግረው አብረው ሊያድሩና በማግስቱ ልብስ ሊገዛላት ተስማሙ። ተኳኩላ መጣች። በሉ ጠጡ። የመኝታ ሰዓት ደረሰና ደረጃውን የጠበቀ ሆቴል ውስጥ አልጋ ያዘ። ገቡ። አቀፋት። ውንጫን ሳመ። አቀፈችው። እሱ በቀሉን እያሰበ እሷ አዳሯን እያሰበች ልብስ አወለቁ። ልታንቃት ነው አልኩት። ኧረ የለም። ልሰድባት? ለምን? እሺ ቀጥላ ጠየቅኩት። እርቃኔን አልጋ ላይ ጋደም አልኩ አለኝ። እሺ ልብሷን አውላ አልቃ ደረቴ ላይ ልተኛ ጠጋ ስትል ያስኳት። ለምን? ስማ በእጄ ከለከልኳትና ገላዋን ታጥባ እንድትመጣ አዘዝኳት። እሺ ገላዋን ልትታጠብ ፎጣ ይዛ ገባች። ኦኬ የዚህን ጊዜ ቶሎ ሱሪ፣ ጫማ፣ ሸሚዝ፣ ኮት ለብሼ ቀስ ብዬ ኮሽታ ሳላሰማ በር ከፍቼ ወደ ቤቴ እለም። ከዚህ በላይ በቀል አለ አለኝ። በጣም ሳኩ። ደረጃ ኃይሌ አብሮን አለ። የተከበራችሁ ሬዮትን እየታደማችሁ ነው። ዳኝነት መኮንንና ቴዎድሮስ ጸጋዬ እናስተናግዳችኋለን። ደረጃ ኃይሌ ኮሜዲያን እዚህ ይገኛል በሬዮት ስቱዲዮ። እዚህ ወደ ዩናይትድ ስቴትስ ስትመጣ ኮሜዲያን የተለየ አይን አለው፣ ሌላው ማያውን የሚያይ ለነገሩ ይሄ ለጥበብ ሰሪዎች በሙሉ የሚሰራ ነገር ይመስለኛል። በዛ ሰው ማያውን ነገር በሚያየው አይን ምን አየህ አሜሪካ ውስጥ? ብዙ ነገር ይወራላታል በመጽሐፍ በምን በዘፈኑ በሙሉ ይነገርላታል። እንግዲህ ከገነት ቀጥላለች ሀገር መሆኗ ይነገራል። ምን ይላል እንግዲህ ሰውየውን ለማየት ጥያራ ተሳፍረን እግራችን ደረጃ አቋርጦ ወንበሮችን ይዘን ቀበቶ አስረን ወደዚህ ስንመጣ ያው እንግዲህ በመጽሐፍም በምንም በምንም የሰማኑን ለማየት ነው። ስመጣ ቴክኖሎጂው ምኑ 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 ሁሉ ነገር ደነቀኝ። በቃ እኛ ደግሞ ወደፊት እዚህ ጋር የምንደርሰው በስንት ዓመት ምረት ሊሆን ይችላል የሚል ሁሉ ሀሳብ ሁሉ መጣብኝ እና መጥቼ አየሁ። ሳይ እንዳልከኝ የኮሜዲያን አይን ሌላ ነው። እዛ አገር ቤት ተቀምጦ ወንድሜ አሜሪካ አለ፣ እህቴ አሜሪካ አለች፣ እናቴ አጎቴ አሜሪካ አለ። አሁን ይልካል ከባንክ ምናምን ነገር። አሁን እኮ ከዛ እንትን ተቀብዬ መጣሁ፣ ዶላር እንትን ተቀብዬ መጣሁ ምናምን ነገር የሚባሉ ነገሮችን እዛ ሰማ ነበረ። እንደዛ የሚሉ ሰዎችን አይ ነበረ፣ አዳመጥ ነበረ። እና ግን እዚህ ጋር ዶላሩ እንዴት እንደሚላክ፣ እንዴት ደም እንደሚተፋ፣ እንዴት የቀይ ጥቁር የሰው ከሰው ተራ ወጥተው እንዴት ገንዘቡን እንደሚያመጡ ታየሁኝ። እና እዛ ጋር ሱቅ ደጃፍ ላይ ጥርሱን እየፋቀ እዛ የሆነ ግንብ ላይ ተቀምጦ ኃላፊዋ አግዳሚውን ወይ ሴቷን ቄጥ እየመታ የወንድሙን ገንዘብ የሚጠብቅ የእህቱን ገንዘብ የሚጠብቀው እንዴት እዚህ እየተሰራ እንደሆነ አየሁኝ። በጣም አዘንኩኝ። በጣም አዘንኩኝ። ይህንን አየሁኝ። አንድ ሌላ ሁሉም በስራ የተጠመደ ነው። አሁን ሰርቶ ከዛ ከሰዓት በኋላ ደግሞ ሌላ ስራ፣ ከዛ ሌሊት ሌላ ስራ የሚሰራ ነው እና ለማንበብ ጊዜ የለም፣ ኪነ ጥበብን ወይ ምናምንን ለማየት ጊዜ የለም። ብዙ እዛ ጋር የሉም ብዙ ሰዎች አየሁኝ። ንባብ ጎሎ አየ፣ ንባብ ጎሎ አየሁኝ። እሱን አየሁኝ። ሌላ እዚህ ጋር ለሰው ልጅ የተሰጠውን ክብር አየሁኝ። ጫፍ እንዳትነካ ጫፍ እንዳትነካ ምንም ነገር እንዳታደርግ፣ እሱን አየሁኝ። ሌላ ደግሞ በጣም ግርም ያለኝ እዚህ ወረቀት ላይ የሰፈሩ ህጎች በሙሉ ተግባራዊ ይሆናሉ። ለምሳሌ እኛ ተነስተን ዜብራ ስለሆነ ዘለን የምንገባበት ዜብራ ላይ እዚህ ዜብራ ቆመ አይተህ ሲፈቀድልን ነው የምትሻገረው እና እኛ ዜብራ ላይ እንደ አህያው ላይ እንደምንጨፍረው ነው እየጨፈር የምንሻገረው እና ወረቀት ላይ ያሉ ህጎች እዚህ ጋር ሲተገብሩ አይቼ ገረመኝ። ሌላም ደግሞ ምግብ ቤት ገብቼ ምግብ አዝዤ ልበላ ቁጭ ብዬ እጅን ታጥቤ
ምግቡ ከሆን ከሆን መጣ ስል አስተናግባጫው ቆይታ መጣ የለም ልትለኝ ነው ስል በኢትዮጵያ እንጀራ ይሁን በዚህ ስትለኝ የኢትዮጵያ እንጀራ ምናምን የዚህ እንጀራ ምን አይነት ነው ብዬ ገረመኝ። በጣም ብዙ ነገር ገረመኝ። የኢትዮጵያ እንጀራ ምናምን እስቲ የዚህኛውን ሀገር ተብሎ ና ልቁረጥህ ና ልለይህ ብዬ ብስበው ተለጥጦ ለጠረጴዛ ጎን እንደዚህ ሲሆን አንዱ አይቶኝ ጠረጴዛውን እየለካሁ ነው ወይ አለኝ። ማስንትን ሜትር ያስኩን የመሰለው አልበጠስ ብሎኝ እና የኢትዮጵያ እንጀራ የሚለው አየሁ። የትኛው ገርሞኛል። እዚህ የሚቋረጥ ነገር ምንድን ነው ብዬ ስጠይቅ ምንም የሚቋረጥ ነገር የለም አንተ ኢንተርቪው ነው የሚቋረጠው ነው አሉ። የኮሜዲውን ታሪክ በተመለከተ አንተ ዙሪያ ያሉትንም ጨምሮ ወደኋላ ተመልሰህ አውራኝ እስቲ። እንዴት ነው ለዚች አሁን ላለንባት ሀገር የኮሜዲ ሙያ በደንብ አድርገው ደምተውበት ዋጋ ከፍለውበት እኛን እንዲፈጠሩና ሌሎችን ደግሞ ከታች እንዲፈጠሩ አደረጉ? ያው አለቃ ገብረሃና እና የቀደሙትና አባ ተስፋዬ በላይ መረሳ አሉ። እነሱ እንዳሉ ሆነው አዘመነውት በቃ ራሱን የቻለ ሙያ ራሱን የቻለ ጊዜ ቢሰጠው ራሱን የቻለ አርት መሆኑን ያሳዩን እነ ልመነ ናቸው። የኔ የእድሜ ልክ የእድሜ ዘመኔ ሮል ሞዴል ልመነ ታደሰ ነው። ልመነ ታደሰ የኔ የህይወቴ ሮል ሞዴል ነው። የሁላችንም ነው። እነሱ ናቸው ይህንን ነገር አዘመነውት እኛ ጋር የሰጡን። ከዛ በኋላ እነ ተስፋዬ ካሳ ሲመጡ ተስፋዬ ካሳ ደግሞ የበለጠ ያዘመነው ፊቱ ቆሞ እዚሁ ፊቱ ቆመ ፊትህ ቆሞ በቪዥዋላይዝ አድርጎ ስዕላዊ ድርሰት ሰጥቶ አረጊቷን ሴትዮ ያንን ቤት ጓዳ ጎድጓዳውን ስሎ የሚያሳይህና እዛ ጋር ተቀምጠህ አብረኸው ከእሱ ጋር በመላብ እንድትሄድ ያደረገ ኮሜዲን ብቻውን ቆሞ ኮሜዲ እንዲሆን ያደረገ ምርጥ ዘመን ተሻጋሪ ኮሜዲያን ነው። እሱ አሉ የኔ ሮል ሞዴሎች። ከዛ አሁን ላይ ስትመጣ ደግሞ አሁን በመጣው ቴክኖሎጂ አሁን በመጣው ብዙ ነገር ነገሮቹን ሁሉ ይዞ የሙሉ ጊዜ ስራ እንዲሆን ከሙዚቃ ማሳረፊያነት ባሻገር የሙሉ ጊዜ ስራ እንዲሆን ፈር የቀደደውን ክበበ ወገዳን እኔ ያደንቃለሁ። ጥሩ ነው። እንዲህ እንግዲህ አደንቃለሁ። መተዋወቅ መመሰጋገን ተዋወቅ ስል ሪኮግናይዝ መደረግ የሚለው የገልጸው ከሆነ እውቅና መሰጣት ትልቅ ነገር ነው። ዱባይ ላይ ነበር ከኤፍሬም ታምሩ ጋር የሰራችሁት? እስቲ አውረን መድረክ ሰርተናል። ለመጀመሪያ ጊዜ የማደንቀው የምወደው በጣም በቃ ልዩ ክብር ያለኝ ድምፃዊ ነው። ከእሱ ጋር ቆሞ አብሮ መስራት መቻል በራሱ ትልቅ ነገር ነው። እኛ ከፍለን ስራ አልኩ ስትል ሰምቻለሁ። እና በጣም የምወደው ድምፃዊ ነው። ከእሱ ጋር ሰርተናል እና ስለዚህ እሱን የትኛውን ዘፈን ብዙ ዘፈኖች አሉት። ለእኔ ግን ትዝታ ጥሎብኝ ያለፉት ዘፈኖች ከታሪኬ ጋር የሚሄዱ ነገሮች ናቸው እና በ1982 ነው ያወጣው ይመስለኝ። 81 ነው ምናምን ወጣል። ደግሞ ጀመረኝ አልበም ላይ 1988 ነው 88 አሁ ልክ ነህ። እዛ ላይ አበበ ብርሃኔ ነው ዜማውን የሰራው። የነገርኩሽ ሁሉ በጣም ወደው ዘፈን ነው። ምክንያትም አለኝ የዛን ጊዜ ዛሬ ሳላገባ እንደዚህ ስበትዳር ምናምን ሳልያዝ አንዲት ልጅ ወድጄ ትግስት ናት፣ አይ ሌላ ልጅ ናት። እና እዛ እሷ ደብረ ዘይት ነበር የምትኖረው። እዛ ሄጄ ለካ እዛው ከተማው ላይ ሌላ ቦይፍሬንድ አላት እኔ አላቅም። እሱ ደግሞ ደረጀ መጥቷል የሚባል ነገር ሰምቶ ካልገደልኩ እያለ አሁን እኔ ወደ አዲስ አበባ እኔ መኪና የለም በሎንችና ወደ አዲስ አበባ ለመመለስ በመስኮት በቃ ስንት ጨፍጭፎ ሲመቱኝ ምናምን ሁሉ እየታሰበኝ ከርቀት ከሙዚቃ ቤት የምሰማው ሙዚቃ ይሄ ነበረ። አቤት ስቃይ ለኤፍሬም ለራሱ ነግረዋል። የነገርኩሽ ሁሉ ያጫወትኩሽ ሁሉ ምናምን እኮ ነው የሚለው። እናቱ ዘፈን ሲዘፈን በቃ ይሄ ታሪክ ትዝ ይለኛል። አግብታ ሁለት ልጆች ወልዳለች። እኔም አሁን አግብቻለሁ። ደርስባታል ነው እንጂ መሰስበት ቀዳማ ነው እንጂ መሳስፋት ቀዳማ ነው እንጂ መሰስበት ቀዳማ ነው እንጂ መሳስፋት ቀዳማ ከወደዱ ወዲያ ቀዳማ ምንድን ነው ሰው መስራት የልቤን ዘርዝሬ ganama yeah.
ቀን ተገናኝተን በስሜት ሳንወያይ አካል ለአካል ተቀራርበን በስሜት ሳንተያይ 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 Sanatay ቅድም አንስተኸው ከቅድሙ ጋር የሚሰፋ አንድ ሐሳብ አለ። እሱ ምንድነው? ስለ ዝና ቅድም ጀመረን ነበር። እንዴት ዝናን ሃንድል እንደምታደርግ የማያቀህን ሰው እንዴት እንደምታደርግ ተነጋግረናል አይደል? እና ለረጅም ዘመን ለ10 ወይም ወደ 15 ዓመት ባለማቋረጥ
የኮሜዲው መድረክ ላይ ነበራችሁ። ዝናን እንዴት ነበር አስተናገዱት? አስተዳደሩት ብል ይሻላል። ማስተዳደር ምን አመታት ስላሻገረ ነው? 210 አመታት ነው። ልክ ነው። አዎ፣ እሱንም እናስተዳደረው እናስተናግደው፣ ዝናንም እናስተናግደው። በመጀመሪያ ደረጃ ዝና እንዴት ሊመጣ ቻለ የሚለውን ጥያቄ መጀመሪያ እኛን ጠይቅና እንዴት ሊመጣ እንደቻለ መልሱን እኛው ነው የምናመጣው። ዝና እንዴት ሊመጣ ቻለ? በርትተን ደክመን ለፍተን ደምተፍተን ሰርተን ያመጣ ነው ስለሆነ ከማን ነው ስለን ከነ ለመን ነው ስለን ደክመን ለፍተን ጥረን ግረን በቃ አንድ ቀን ይሳካል አንድ ቀን ሰው እንሆናለን ብለን ባመጣ ነው ነገር ነው ይሄንን ዝና። ስለዚህ ይሄ ዝናን አመጣ ነው። ስናመጣው ማንጋልን ጭነው ነው የሚመለከተን በርቱ አይዞአችሁ አለን ከጎናችሁ ያለን ህብረተሰብ ላይ ነው። ስለዚህ ይሄን ስንጭን የምንጭንበት አጫጫናል። እንደመጣ በቃ እኔ ታዋቂ ነኝ ከዚህ በላይ ምንም ብል ተደማጭ ነኝ የሚለውን ነገር ትተን እንደገና ምንም ነገር ባደርግ ምንም ነገር እንትን ብል ይተቸኛል ወይ ይሰድበኛል በቃ እንዳልሸጥ እንዳልለወጥ ያደርገኛል ብለን ፈርተን ሳይሆን የመጣበትን አግባብ ፍጥነቱን ሀዲዱን አውቀን የቱ ጋ ዝግ ማለት የቱ ጋ መፍጠን እንዳለብን አውቀን ያንን ዝና አስተናግደናል። በምን ሳናብጥ ደረታችን ሳንነፋ ያጨበጨበልንና ዋጋ የከፈለልንን እዚህ ያደረሰንን ሰው ሳንነቅ ሳንኮፈስ ደሞም ሳንፈራ ደሞም እየተማረን ደሞም እያነበብን ደሞም ከሌላው እየተማረን ከሌላው እያየን የሚነገርን እየሰማን ማዳመጥ ጥሩ ነው። ማድመጥ ጥሩ ነው። ከሰው እየሰማን እየታረመን ነው ይሄንን ያስተዳደር ነው የተቀበልነውም ያስተዳደር ነው። በዚህ መንገድ ነው ከሞት ጋር ተፋጠታቀል ከሞት ጋር ተፋጥጬ አላቅም። ምክንያቱም ሁልጊዜ መኪናዬን ሰርቪስ አስደርጋለሁ። ፍሬኗን ፍሬንም የሞት መምጫ መኪና ብቻ ነው አሉ። በቃ በመኪና ነው አብዛኛው። ለምን ፍሬኑን ቢካለ ከሞት ጋር ተፋጠጣለ። አጋጣሚ ላስታውሰን የተጓዛችሁ ዝርፊያ አለ እንግዲህ እንዴት ይደረግ ይችላል ስታስቡ ተፋጠናል። ኦኬ ልክ አስታወስከኝ። ጅጅጋ ስንሄድ ተፋጠናል። ሁኔታው እንዴት ነበር? ከሞት ጋር ተፋጠናል። እውነት ነው አንተ? አዎ ወደ ሞት እየሄድን ነው። በቃ እዛ የምንሄድበት ቦታ ላይ ተነግሮናል፣ እንዳትነሱ እንዳትሄዱ፣ መጥፎ ነው መንገዱ ተብሎ ተነግሮን፣ እኔም ቢያልኩኝ ከዛ ሀብቴ ሙዚቃ ባንዱ ምናምኑ ምናምኑ ሁሉም እንሄዳለ ሾፌሩ ምናምን፣ እኔም ቢያልኩኝ ከዛ መጥቶ ምን አለኝ ሀብቴ፣ ሰው እንደሆነው እንሆናለን፣ አለበለዚያ ፈሪ እንባላለን። ሰው እንደሆነው እንሁን ሲል ሰው እንደሆነው እንሁን አይደለም፣ ሰው እንደሆነው ሳይሆን ደረጀ እንደሆነው እንሁን እየተከለከልን ነው ሰው የሚነግረን እነስማ ስለ በፍጹም ብዙሃኑን አዳምጣለኝ። እሺ ብዬ ሄድኩኝ። ለብዙሃኑ ተገዥ ነኝ ስለ ለብዙሃኑ ተገዥ ስለሆንኩኝ ሄድኩኝ። ነገረኛ ተገዥ ስለሆንኩኝ ሄድኩኝ። ከዛ በርቀት ስናይ መሳሪያ የያዘ ሰው መንገዳችን መሀል ቆሟል። ወይኔ አልኩኝ፣ አሁን ይሄ ሰውዬ በምን ምክንያት ይገለኛል? ምን አጥፍቼ እሱም ባዝናናውት ቋንቋ እንኳን ባይገባው በሆነ ነገር እንኳን ተርጉመውለት እኮ ስናዝናናው ነው ይኖር ነው። በምን ምክንያት በቃ ሁላችንም አንዳንዱ ወርቅ ይቅር ይደብቃል፣ አንዳንዱ ቦርሳ ይደብ፣ አንዳንዱ ብር ይደብቃል። ምክንያቱም ከገደለም በኋላ እኮ ኪሳችን ውስጥ ያገኘዋል እንኳን ሌላ ቦታን ብንቀብረው። እየቀረብን እየቀረብን ስንመጣ ጥይት ይዞ ግጫውኮ ነው የምታዩ ግጫውና አለፈው ይላል። ለምን ለምን ነው የሚገጨው እንዴ? እሱ እኮ ከጎኑ እኮ በላውንቸር ሊመቱ ነው ይችላል። እሺ ግን ዝም ብላ ያለፈው ዝም ብለው ለምን ታልፋለህ? ቆመት አነጋግሯል። በቃ ግጭቶች መጡ ሀሳብ። ከዛ በቃ ከሞት ጋር ተፋጠጠን። እውነት ነው ደረስን አጠገቡ። ቀስ ስንል እኔ አይኔ እያየ ከመሞት ብዬ ጨፈንኩ። ብዙዎቻችን ጨፈንን። በቃ እንደው ምንም ነገር ሳናይ ብንሞት ይሻላል ብለን ከዛ በሩ ሲከፈት ወደ ጅጅጋ ነው የምሄደው። ሁለት ብር ነው ያለኝ፣ አንድ ብር ትሞሉልኛላችሁ? አይልም ግባን ያልነው ሁላችንም ግባ ግባ፣ እስከ መቼ መቶ ዓመት ትሄዳለህ? ግባ ብለህ ነው ገባ። ከኔ ፊት ቦታ ነበረ፣ ከኔ ፊት ተቀመጠ። እስከ ጅጅጋ መሳሪያውን አንግቶት አፈሙዙ በእኔ በኩል ይመጣ ነበርና እንዲህ ወደ ግራ እንዳዘነበልኩ ጅጅጋ ገባሁ። እና ከሞት ጋር የተፋጠጥኩት ያኔ ነው። ቴዲ ታስታውሳለህ? ብዙ ነገር ይገርማል።
አይ ጥሩ ነገር ነው። ደስ የሚል ጨዋታ ነው ያደረግነው ወነቱ። እንግዲህ በየመሃሉ እንዳልኩት እንተን ስራዎች ጽሁፎች ያስገባን ሙዚቃዎችን ያጫወተን ባንተ ሙዚቃ ምርጫ ባንተ ጨዋታዎች በእኛ ጥያቄ ቆስቋሽነት ነው እንግዲህ እስካሁን የቆየነው። የመልካም ምኞት መግለጫ ለዲሲ በሜሪላንድ በቨርጂኒያ በተለይ በቅርብ የሚኖሩና በአለም አቀፍ በአለም ዙሪያ ደግሞ ያሉ የሪዮት አድማጮች አሉ። ለነሱም እንግዲህ የመልካም በዓል ምኞት መግለጫ መስጠት ትችላለህ። አስተያየት መስጫ አለ ያው በየምናሰራጭበት መንገድ እሱም ላይ ሀሳቦቻችሁ መንገር ትችላላችሁ። እሺ፣ በመጀመሪያ ደረጃ አገር ቤት ላለችው ወላጅ እናት የልፍነሽ ማስረሻ እህቶች መሰረት ምስር መቅዲ ተስፋና ታዱ እንዲሁም ቤተሰቦች ባለቤቴ ሰብል አድማሱ ለሷም ቤተሰቦች ለስራ ባልደረቦችና እዛ ያሉ ኢትዮጵያን በሙሉ እዚህ ደግሞ መጥቼ ምንም ነገር የባይቷርነት ወይም የእንግድነት ስሜት እንዳይሰማኝ ኢትዮጵያ ኢትዮጵያ እንዲሸተኝ ወይም ደግሞ መርካቶ መርካቶ ካዛንጅስ ካዛንጅስ እንዲል ሰንጋተራ ሰንጋተራ እንዲል ለአብሮኝ ከጎኔ ለነበሩት ምን ነው ሸዋ ሸዋ እናንተን ዳኝነት ቴድሮስ ቴድሮስ ለገሰ ከበበው ገዳ አቦነሽ ረቂቅ ተሾመ መሐሌትን ሹመቴ እና ዩዲ እንዲሁም ቸርነት ሰናይ ሌሎችም ስማቸውን ያልጠራኋችሁ ብዙ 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 አላችሁ። ደረጀ ደስታ ሰለሞን አባተ ቪኦኤ ጽዮን ግርማ እናንተን ሁሉ እግዚአብሔር ያክብርልኝ። በጣም ነው ማከብረው። በኢትዮጵያ ሬዲዮ የዘማቾችን ስም በመጥራት ሪከርድ ያዘው ጋዜጠኛ ማን ነበር? ጥሩነህ ማሞ ወይም እንደሱ እንደውም አሳንሼ ነው አሳንሼ ነው የጠራሁት እና ስቀበል ያኔ ሲቀበሉኝ ብርሃኑ ተዘራ፣ አብዮት ማህሪ፣ ደገፋው ፋሲል፣ ደግሞ ዓለም ፀሐይ ወዳጆ፣ አዳነች ወልደ ገብርኤል ሁሉም እንደዚህ በጓደኞች በሙሉ እግዚአብሔር ያክብርልኝ። በሬዲዮ የሚገርምህ በሬዮት ላይ እኮ ደረጀን ልናቀርበው ስናስፈራራ ከርመን ነው ሳይሳካልን የቀረው። ብዙ ቀን እየተቀጣጠረን ሳይሳካ ቀርቶ ነው ቃለ ምልልሱ በሬዲዮ በሬዮት ሳይተላለፍ የቀረው እና ብዙ ሰው የማያውቀውን የደረጀን ገጽ ማቅ መስሎ ይሰማኛል። በእርግጥ ትክክል እና በዛ ደስ ይለኛል። እኛም የአዲስ ነገር ሰዎች ጥጎች ነበሩን። ፎርፌ ጥግ ነበር። የአስር ጥያቄዎች ጥግ ነበር። ሶስት ሰዎች ብቻ ከነበሩ ልበ ሙሉ ሆነው በቃ መልስ በኪሴ ብለው ከመጡ ሶስት ሰዎች አንዱ ደረጀ ነው። ልክ ነው። ከዛ በኋላ መክኖ ቀረ እነዚህን ጥያቄዎች መመለስ አለ። እሱን ነገር ሰው ስለሚፈራ ነው። ወደ ሌሎች ነገሮች ከመሄዳችን በፊት አልበም አሳትሞ አልበም ሰርቶ ያለቀቀ እሱ ብቻ አይደለም። የሚገርም ነገር ወንድሙም እንደዛ ሰው ነገር አትላንታ የሚኖረው ወንድም አለኝ ሰርቷል። አሁን ያወጣዋል። እንዳየው ኃይሌ ይባላል። ልክ ነህ። ልክ ነህ። አልበም ሰርቷል። አትላንታ ነው ያለው። ጨርሷል። ዳንኤል ወልደ ገብርኤል ያቀናበረለት ግጥምና ዜማ ራሱ ነው። እንደኔ ነው። እኛ ከወይዘሮ ልፍነሽ ጋር ነው እንዴ የምትቀሩት? እኛ ቤተሰብ ከሰው አይፈልግም። እኛ ቤተሰብ ከሰው አይፈልግም። በዚህ አጋጣሚ ማገብረሃብ እና በበ እንዳይቀየሙ እንዲህ ስላጫወትከን በአመት በዓለም ከአድማጮቻችን ጋር በዓለም ሁሉ ድምፅ ስለናኘ እጅግ ደስ ብሎናል። እግዚአብሔር ይስጥልን። ደሬ አሜን። በጋሽ ጥላሁን ምርጫህን እንሰነበታለን። Anisiyada ya jalaleto atisnada ya na
ragazzo, con una garra, allo sto cascione con tua almarra. Sin con